ሪኮርድ ብታረጉት ደስ ይለኛል በስልካችሁ። ምክንያቱም እኔ ይሄ ነገር እንደተናገርኩኝ ኤቪደንስ እንዲኖር ስለምፈልግ ነው። እና ጥቃሚ በጣም ቅርታ ስለቆየባችሁ አሁን እነግራችኋለሁ። እሺ የደረሰብኝ ነገር ሴክሹዋል አሶልት ነው ወይም ደግሞ የጾታዊ ጥቃት ሙከራ ነው። ያደረሰብኝን ሰው ስም አልነግራችሁም ምክንያቱም ለህይወት ስለሊያስረኝ ስለምችል አልነግራችሁም። ግን ያ አሁን ያልኳችሁ ሰው በሰዓቱ ስራ ሊያሰራኝ ብሎ ነበረ ያገኘሁት እና እንዳልኳችሁ በጣም ብዙ ዲቴል ነግራችሁ አልችልም ምክንያቱም እንዳልኳችሁ ለህይወት ያሰጋኛል። ሰውየው ከኔ ጋር ሰላም መፍጠር አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ ብላክሜል እያረኩት እንደሆነ እና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየት እና ለመናገር እየፈለግ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው፣ ሚሊዮነር ቢሊዮነር ልትሉ ትችላላችሁ። አላቅም የእንትን መጠኑን የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ አሮ ነው ከኤርፖርት ጀምሮ ሴፍቴን አላቅም ባጭሩ። ሴፍቴን አላውቅም። ሰው ኢትዮጵያ ገብቼ ምን ነገር ብሆን አትሊስት ለእናንተ ነግራችኋለሁ። ያው ኢትዮጵያ ላይ እንደምታውቁት ገንዘብ ሲኖራችሁ ምንም ማድረግ ይቻላል እና ምናልባት ብጠፋ ኦር ብያዝ ምንም አይነት ሌቨሬጅ ስለማይኖረኝ አትሊስት ለእናንተ መንገሬ ሌቨሬጅ ይሆነኛል ብዬ ስላሰብኩ ነው እና ሆነስሊ ለመናገር ከሰውየው ጋር የተዋወቁት በስራ ነው እንዳልኳችሁ። ያስተዋወቀኝም ሰው የህግ ባለሙያ ነው። በፍጹም ይሄ ሰው እንደዚህ ያደርጋል ብዬ አላሰብኩም፣ ኦር እንደዚህ ነገር ይሞክራል ብዬ አላሰብኩም ነበር። እስከሆነው ሰዓት ድረስ አምኜው ነበረ። ያው አት ዘ ታይም ልክ እሱ ያን ነገር ለማድረግ ሲሞክር በጣም ነበር የፈራሁት። ሴት ነኝ ኦብቪየስሊ፣ ወንድ ነው እሱ። የእሱ ቢሮ ውስጥ የእሱ ሆቴል የእሱ የስራ እንትን ውስጥ የስራ ፎቅ ውስጥ ነው የነበርኩት። በምንም አይነት ሁኔታ
ራሴ ለመጠበቅ ነው እንጂ ሌላ ማለት ይሄንን በይ ሲለኝ ስል ነበር ይሄንን ተናገሪ ሲለኝ ስናገር ነበር ሶ ይሄንን እንደ ጥፋተኝነት ከቆጠራችሁ አላቅም ግን at the time ሬፕ እንዳይሆን ነገሩ በጣም ስሞክር ነበር ሶ ግን ሬፕ አላረገኝም ለከሷውም ምናምን አልፈልግም አሁን ይሄንን የምናገረው only ምክንያቴ አንድ እስከሰው ሰላም መሆን ነበር የፈለኩት ግን እሱ የኔ ሞራል ሊጠብቅ አልፈለገም ጭራሽ እኔ ብላክሜል ያረኩት እንደሆነና እኔ ወንጀል ለሱ ላይ ያረኩ እንደሆነ ለማሳየት ኦር ለመናገር ነው የሞከረውና ሶ ኤርፖርት ብቻ ግቢ ነው ሲለኝ ነበር የመጨረሻው እንትኖቹ አንቺ ብቻ ኢትዮጵያ ግቢ አይነት ነገር ነው ሶ እሱ ሴክሹዋል አሳልት ያረገኝ በሞከረው እሱ ባረገው እኔ እንደ ወንጀለኛ አርጎ እኔን አክዩዝ ሊያደርግ ነው እየሞከረ የነበረው ሶ አሁን ለእናንተ መጥቼ ይህን ማወራላችሁ አንድ ኢትዮጵያ ገብቼ የምን ነገር ቢደርስብኝ ቀንም ይሄንን ቀደም ይሄንን መናገር ስለፈለኩ ነው እና ደግሞ እንደዚህ አይነት ነገር ለሚደርስባቸው ሴቶች እንዳለ ድምጽ መሆን ስለምፈልግ ነው ኢድሃብ ይሄ ነገር ይከሰታል አዎ በጣም ይከሰታል እና አትፍሩ ታችሁ ለመናገር ገንዘብ ያለው ሰው ኦብቪየስሊ እዚህ ዓለም ላይ ነገር ኃይል ሊኖረው ይችላል አይ ኖው ኃይል ሊኖረው ይችላል ገንዘብ ያው ኦብቪየስሊ ሰይጣን ነው ሰው እና ከቻላችሁ ይሄ ነገር ሪኮርድ አድርጉት ስልካችሁ ላይ እኔ ኢትዮጵያ ስመጣ ኢትዮጵያ ምንም ነገር ሊደርስብኝ ይችላል አላት ኤርፖርት ላይ ሊያስችላለሁ አላቅም ምንም ነገር ማቀው ነገር የለም በላይፌ ላይ አሁን ላይ ምንም እርግጠኛ ሆንኩበት ነገር የለም ሶ ለእናንተ ተናግሬ አትሊስት እናንተ እንትን ትሆኑኛላችሁ ምስክር አነስሊ ለምናገር ሰውየው መጥፎ ሰው ነው አይደለም maybe አንዳንድ ሰዎች ስሜታቸው መቆጣጠር አቅታቸው እና የሚያረጉት ነገር አያውቁም በሰዓቱ እናም አውላ maybe እንደዛ ሊሆን ይችላል በሰዓቱ ላይክ ለፋሚሊው በጣም ብዙ መጥፎ ነገር ሲነግረኝ ነበር በጣም ብዙ እንደሚበድሉት በጣም ብዙ አይምሮ እንደጎዱት ብቻኝነት እንደሚሰማው ገንዘብ ብቻ ነው ሚሊየን ቢሊየን እንዳለው እንጂ ውስጡ ባዶ እንደሆነ ምናምን ሲያወራ ነበር አትም ፖይንት አታዝኖኛል አላሏሻችሁም ሙሉ ለሙሉ እሱ ሰይጣን ነው ምናምን ብዬ እሱን አክዩዝ ማድረግም አልፈልግም ግን እንዳልኳችሁ እሱን ያገኘሁት በስራ ነው እና እኔ ስራው ትልቅ ስራ ነበረ ሰውየውም ጥሩ የተከበረና ምናምን የሚባል አይነት ሰው ነው እና ስራውን ለመስራት ብዬ ነበረ ያገኘሁት እና ሲጀመር ሳገኘው ማታ ላይ ነው ቀን ላይ ስልኬን አያነሳም ነበር ማታ ላይ ዩ ኖ ላይክ ሀብታም ለመሆን መተኛት ይሄን ሰዓት ማለት የለብሽም ምናምን ብሎ ብዙ ነገር ብሎኛል ላይክ ሰው ሀብታም ለመሆን 6 ሰዓት 12 ሰዓት ተኝቶ አይደለም የሚሆነው ባገኘው ሰዓት መስራት ምናምን ያለበት ምናምን ብሎ ሲለኝ ነበር ሰው ቢሮ ኒድ አሁን ምናምን ብሎ ነው የወሰነኝም እንዳልኳቸው ስሙን መናገር አልፈልግም ግን እሱ ከኔ ጋር ከዚህ በኋላ ሰላም መሆን ማይፈልግ ከሆነ እስቲል ከኔ ጋር ጸብ የሚፈልግ ከሆነ ያለኝን መረጃ እንዳለ ለቀዋለሁ የተፈጠረው ነገር እንዳለ
ነግራችኋለሁ በቪዲዮ አርጌ ለቀዋለሁ። አሁን እሱ ያለኛለው ኦሬዲ ነገሩን ፖፖሊስ እንደተያዘ እኔ እሱን ብላክሜል ያረኩት እንደሆነ እሱ ባረገው ነገር እኔ ብላክሜል እሱን ያረኩት እንደሆነ you know እስካሁን ራሱ ዝም ያልኩት አትሊስት እሱ መጥፎ ሰው አይደለም በሰዓቱ በተሰማው ሰይጣን በቃ ባሳሃተው ነገር ነው ብዬ ነበር ዝም ያልኩት። ግን እሱ የኔን ህሊና የኔን አይምሮ ፕሮቴክት ላደርግ አልፈለገም ጭራሽ እኔን እንደ ወንጀለኛና እኔን እንደ መጥፎ ሰው አድርጎ አኪውዝ ያደረገኝ እና ከኤርፖርት እንደሚያስይዘኝ በፖሊስ እንደሚያስይዘኝ አድርጎ ነው እየተናከረ ያለው። አረው ነው ከዚህ በኋላም እንደሚደርስብኝ አላውቅም። አንስሊ አይ ዶንት ቪዲ ነው ግን አትሊስት እናንተ ከሰማችሁኝ አትሊስት አይ ሃቭ ዩ ጋይስ ኖ ምናልባት ከጠፋሁኝ ኦር ከተያዝኩኝ ኦር አይ ዶንት ኖ ዋትስ ጎና ሃፕን ቱ ሚ ሆነስትሊ ማን እንደሆነ የነገርኳቸው ሰዎች አሉ። እሱ ያስተዋወቀኝም ጠበቃ አቋል እሱ መናገር ላይ ፈልግ ይችላል ምክንያቱም የእሱ ጠበቃ ነው። ስለሱ ምንም የምለው ነገር የለም ግን የነገርኳቸው ሰዎች አሉ። ሰውየው ማን እንደሆነ ይነግሯቸዋል። እና እንዳልኳችሁ ምንም ምን ያደረኩት ነገር የለም። ቃልህን ጠብቅ ያልከኝ ነገር ነበር ምናምን ነበር ያልኩት። ያንን ስላልኩት እኔ ብላክሜል እያረኩት እንደሆነ ነበር ያለው። አትሊስት አይምሮዬን ለመጠበቅ እንኳን አልሞከረም። ዩኖ እኔ ፋሚሊዎቹ ስለበደሉት ምናምን ምናምን ብዬ ራሴን ለማሳመን ሞክሬያለሁ። ያደረገው ነገር ሰይጣናዊ ቢሆንም አትሊስት ራሴን ለማሳመን በጣም ሞክሬ ነበር ግን እሱ ስቲል እኔን ፕሮቴክት ለማድረግ አልነበረም የፈለገው። ሰው ሆፕፉሊ የተወሰነ ሰው ይህን ነገር ሪኮርድ ካደረገው ኢትዮጵያ ከገቡ በኋላ ምንኛው ነገር ቢደርስብኝ በጠፋ ኢንስታግራሜን አሮ ነው ምን እንደሚያደርገኝ አላውቅም። ሆነስሊ እንደዛ ነው ብቻ። እንደዚህ ነገር የሚደርስባቸው ብዙ ሰዎች አሉ። ለእነሱም ድምጽ መሆን እፈልጋለሁ። ይሁን እዚህ ዓለም ላይ ብር ካላችሁ ምንም ማድረግ ትችላላችሁ በሚለው ነው። አይ ቲንክ እሱም ኢቭን አስቡት። እኔ ይሄ ነገር ደረሰብኝ ያስተዋወቀኝን ሰው ስነግረው ሂዝ ሶ ፓወርፉል በጣም ኃይለኛ ሰው ነው ለህይወትሽ ሊያሰጋሽ ይችላል ምናምን ብለው እኔን ጭራሽ የተጎዳሁትን ሳይሆን ጎጁን ሰውዬ ነው ልይ እንትን እሱን ነው ልይ እንትን ፕሮቴክት እሱ ነው ፕሮቴክት ሊያደርጉ የሞከሩት። እና ያው እንግዲህ እንዳረጉታለሁ እንዲኖር ይቻላል ነገር ኢኒያ ወዳችኋለሁ። ስለሰማችሁኝ አመሰግናለሁ። አርብ ነበር የመምጣት ሀሳቢ። ሜይቢ ትንሽ ላተራርዝሞ እችላለሁ አላወቅኩም፣ እርግጠኛ አይደለሁም። ያው እንዳልኳችሁ ይሄ ሰው ከኔ ጋር ሰላም መሆንን ካልፈለገ እስቲ ጸብን ከሆነ የሚፈልገው
ሙሉ ታሪኩን ነግራችኋለሁ። የሱ ቢሮ የቀረጽኩት ቪዲዮ አለ፣ እሱንም ለቀዋለሁ አንድ ላይ። ወዳችኋለሁ በድጋሜ።